ሰላም እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት እንዴት ነው በቀላሉ ከፔይፓል አካውንት ወደ አዋሽ ባንክ የምልከው የሚለው ነው። ኦፊሻል ዌብሳይታቸው ነው። በጣም ኦሪጂናል ነው። እኔ ለምሳሌ ባለፈው ቪዲዮ ላይ እንደምታዩት ከፍቻለሁ። በሱ ነው የምሰራው። ባለፈው በከፈትኩት ላይ ያለምንም VPN ያለምንም የውጭ ሀገር ቁጥር ነው የከፈተው። በሱ እንዴት እንደምልክ ነው ማሳያችሁ። በመጀመሪያ ግን የዩቲዩብ ቻናል ላይ ላስተዋውቃችሁ። ሪፍሌክስ ethiopan ይባላል። ሰብስክራይብ እስካሁን ላደረጋችሁ በጣም አመሰግናለሁ። 462 ደርሷል። በጣም አመሰግናለሁ። አሪፍ ቪዲዮዎች ለቅቄያለሁ። በዛም ቼክ አድርጓቸው። ሰብስክራይብ ሳታደርጉ እንዳታልፉ። አመሰግናለሁ። ወደ ፕሮግራሚንግ ሲሄድ ይሄኛው የምንልክበት ዌብሳይት ዙም ይባላል። XOM ብለን ሰርች እናደርጋለን እዚህ ጋር እንደምናየው። ከዛ ሴንድ መኒ የሚለውን ነካዋለን። ኦንላይን ልክ ሴንድ መኒ ስንለው እንደዚህ ይመጣልናል። እዚህ ጋር የምናስገባው የምንልክለትን ብር ነው። እኔ ፔይፓል ውስጥ ምንም የለም፣ ግን እስከሚሊዮን ድረስ እንሄዳለን። ለምሳሌ እኔ $200 አድርጌ ልኬዋለሁ። ከዛ ታች እንደምታዩት አዋሽ ባንክ ይመጣል። ሴንድ እንለዋለን። እንደዚህ ይመጣልናል። ብሩን ወደ ኢትዮጵያ ቀይሮ ያመጣልናል። እዚህ ጋር ደግሞ የምንልከው $2 የምንልክበት ብር $2 ነው እና ከኛ $200 ለአዋሽ ባንክ ስንልክ $2 ከ99 ሳንቲም ወደ እነሱ ይቀራል ማለት ነው። ከዛ ኮንቲኒው እንላለን። እዚህ ጋር እንደዚህ ይለናል። ባንክ ዲፖዚት እንበለውና ኔክስት እንበለው። እንደዚህ ይመጣልናል። እዚህ ጋር አዋሽ ባንክ እንደምታዩት ከአዋሽ ባንክ ሌላ ምንም አይነት ምርጫ የለም። ምክንያቱም አዋሽ ባንክ የመጨረሻው የኢትዮጵያ ውስጥ አንደኛው በቃ እሱ ነው። ሌላ ምንም አክሴፕት የተደረገ የለም። ማስመረጥ አንችልም። አዋሽ ባንክ አውቶማቲካሊ ያመጣዋል። እዚህ ጋር እንደምናዩት 14 አዋሽ ባንክም 14 ነው ያለው። 14 ቁጥር እናስገባለን ማለት ነው። የአዋሽን ባንክ ማለት ነው። ልክ 14 ቁጥር አስገብተን ኔክስት እንለዋለን። የባንክ 14 ቁጥር የምናስገባው የባንካችን አካውንት ነው። እዚህ ጋር የምታስገቡት የተቀባዩ ነው የሚቀበልበት ነው። ስለዚህ የእናንተን የፔይፓል አካውንቱን ሳይሆን የምታስገቡት ለየት ያለ ነው፣ መለየት አለበት። ለምሳሌ እኔ ያኛውን A ብዬ ያስገባው እዚህ ጋር EA አድርጌ ያስገባዋለሁ ማለት ነው። እያለያያችሁ ብታስገቡት አሪፍ ነው፣ ምክንያቱም እንዲላክ ነው የሚፈልገው። ስለ ቁጥርም ቀይሩ ለዛኛው ላይ። ይሄኛውን ደግሞ ለምሳሌ ብሩ ሲደርስ አዋሽ ባንክ ላይ ሲደርስ በዚህ ኢሜል ከዛ ኮንቲኒው ፔመንት እንለዋለን። ኮንቲኒው ፔመንት እንዳለው እንደዚህ ይመጣልናል። ይሄኛው ደግሞ መጀመሪያ ፔይፓል አካውንቱን ስንከፍት ያስገባነውን ነው እዚህ ጋር የምናስገባው። እዛኛው ላይ ለሚላክለት ሰው ነበር። ይሄኛው ደግሞ በአካውንቱን ስንከፍት ያስገባነው ነው። ራውቲንግ ነምበር የአዋሽ ባንክ ነው የምታስገቡት። አካውንቲንግ ነምበርም የአዋሽ ባንክ ነው የምታስገቡት። ራውቲንግ ነምበርን የምታስገቡት ካፒታል አድርጋችሁ አዊንታ ነው የምትሉት። እጽፍላችኋለሁ ስክሪን ላይ አዊንታ ብላችሁ ነው የምጽፉት። የአዋሽ ባንክ ነው እሱ። ከታች ኔክስት ሪቪው በሉት። የመጨረሻው ፔጅ ነው ይሄኛው። ከዛው ቀጥታውን ይገባላችኋል። በሩልክ ሲደርስ በኢሜይላችሁ ወይም ደግሞ በስልክ ቁጥራችሁ ሜሴጅ ይደርሳችኋል ማለት ነው። ሰብስክራይብ ሳታደርጉ እንዳታልፉ። ላይክ ብታደርጉ በጣም ደስ ይለኛል። ኮሜንት ደግሞ የምትፈልጉትን አይነት ጥያቄ ብትጠይቁ ደስ ይለኛል። አመሰግናለሁ።